ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም እንደምን ሰነበታችሁ? ይህ የቅዳሜ ጫዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድሃኔ የኢትዮጵያ አየር ኃይል የ3ኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በኤሮኖቲካል ኢንጂነሪንግ፣ በሮያል ኤር ፎርስ ቴክኒካል ኮሌጅ የኤርክራፍት ሲስተምስ ማኔጅመንት፣ ከዚህ በተጨማሪም በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ ኃላፊነት ደረጃዎች ከመስራታቸውም ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገድ የስራ መሪዎች ስር በመከተልነት ከሰሩና ሃርቫርድ ቢዝነስ ስኩል PMD ካገኙ በኋላ ኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ ቺፍ ኤግዚኪዩቲቭ ኦፊሰር በመሆን አገልግለዋል። ኮሎኔል ስምረት የአፍሪካን ኤርላይንስ አሶሲኤሽን አፍራ ሴክሬታሪ ጀነራል እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት ኮሙኒኬሽን ኢንፎርሜሽን ቴክኖሎጂ መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሐሳብ ሰጥተውናል። ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ ሄሪቴጅ ፋውንዴሽን ጋር በትብብር ልንሰራው ያቀድ ነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጫውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድሃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲያሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ ሄሪቴጅ ፋውንዴሽን እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ስራ ፈተው ብዙ ተቀመጡ አዲስ አበባ? ኮንሬል አይ ብዙ አለም ብቻ ወይ በፌብሩዋሪ ወተን እንደሆነ ማርች ኤፕሪል ሜይ መስለኛል። 3 ወር 4 ወር አዎ ሜይ ጁን ማለት 4 ወር አዎ። እንግዲህ የሚቀጥለው ስራው ደግሞ ወደ ኬንያ ውስዶታል ናይሮቢ። አዎ አንድ ሳይ እዚህ ላይ አንድ ነገር ልንገር። እሺ እሺ። አወጣጡ የስራ አገኘው አንድ አይኬኦ ውስጥ ዴፊኒትሊ አይኬኦ ደግሞ ለእንትን ነው ለዩኤንዲፒ ኮንትራክት ወስዶ የአቪዬሽን አማካሪ ለማድረግ ነው። ከሞንትሪል ነው የሚመጣ። ፖዚሽኑ ሞንትሪል ነው። ከሞንትሪል የተላሽ አንዳንድ አገፋያች ማለት ነው። እና እሱ በጽሁፍ ነው። ደግሞ አንድ የአፍሪካ አየር መንገዶች ማህበር አለ፣ አፍራ ይባላል። አፍራን ያቋቋም ነው ከሁሉም ይበልጥ ኢትዮጵያ አየር መንገድ ነው። ከመጀመሪያው ጀምሮ 8 ስብሰባ ሁሉ ስንደረግ ከ8ቱ 2ቱን እንደ ቸርማን የመራን እኛ ነን። በደሞ ኮንስታንትሊ ከተቋቋመ በኋላ የአድሚኒስትሬሽኑን እኛ በኢትዮጵያ አየር መንገድ ወጪ የቻልን ቀስ በቀስ እነሱ ኮንትሪቢዩሽን ፊ የሚባል አለ እሱን እንዲከፍሉ ለቢሮ ለምናን ያደረግን እኛ ነን። እንግዲህ ከ1964 በፈረንጆች አቆጣጠር የመጀመሪያው ስብሰባ ያደረግነው ቦጎታ ነው። እዛ ውስጥ ነበርኩኝ እኔ እስከ ከአየር መንገድ እስክወጣ ድረስ ለስድስት ወር ለዘጠኝ ወር የአፍራ ስብሰባ ውስጥ ሁሉን ተሳትፍ ያለሁኝ አንድም አላመልጠኝም። አሁን አንዷ የመጨረሻዋን ስብሰባ አድርገው ጀነራል ሰሜን ናይሮቢ አድርገው ሲመለስ አንዱ የአፍሪካ ኃላፊ በእኔ ግብዣ ከአመት በፊት አየር መንገድ ሆኜ ባደረግኩት ግብዣ አየር መንገድ ለመጎብኘት መጣ።
إذا بقى من عامين هلو تأسكتلوني مدى إنا الجنال تافسة عدر هالكوت إذا ما هلا بيو عندما أسلم موك يا أقرأ تقبلو أستناقلو أسايو إنن تكنكال سويس بتاع إنن سيمو هلا بيتي مدى بيتي مدى إنا يعني قونيتون بتاع ما أبريشاد رجوالهون ندزي ترام بلاتشو المسترين ينبرا نعم سامة مكرا لبون قم يمتعوت عندهم بزي اللي ما قوم يتعلم يأفرع سرع والناس عافي فالليقن عنوال جناس يقول لي عنتن مرتو نقرقن لايمت عايشلال ستبعلا ان انت الاجزيكتيف كوميتي مرمراتيو حساني وين سرع لها اولوت بلون هيدو ان بنتراتي متعلو هي مناتيون ديتنا تبعنو يتم بوتاي داشو مساعدة شلالك تبعنو قل لما رقاقت أهل اهون ابي جان ده تملسك تيليغرام لكلي لسرع قدائي نفلق هالين لازي لانترجو نفلق هالين دموم بچکولا لیلا بطور سلمید وکیشن دم نامن آن دم که آسفت به فت نتند تو مطع بلنی نه نه ولن که مطع خال مطع یوشت نبرم مالش نال کنی هد لکه میلوان لکه که پست آفیس تدور لین متش نمیانگ زه ظاهرش نا تكي يعني إنه كذا ميل أنتن يسلك public بوس على شالهم ذا جوز قبيتشي يدرك صفات بيت كتر على شيء ندوركو إنك قاعد أمي هونو أنا يا موقعه expect هذا الكتر عند متوالك police متوالك أنا برا وأنا كجنرال تفريكا كمتو دوست عند رسول مصري سوغنا لك أوروبا يدوان embassy chun re orient la malgalamna fisadesta colonel fisadesta tetawaki hono yimisara osu nebar yankan wala dew sagyo ketwantena osa bedengarachin lay kemawqachio dregawaloch bendizi bemelk bicham bihon esu betam reasonable yenebara esu yimigebaw baka yimigebaw so nebar na negerkut yen gudayis negro oh ahun ne ترف نگر ماو کن نگر یه لام آنتی نگر کنی نگر تکل نبینم آمنی نمیسراو نه درک فکر دل لال درک سرزی تفری بنتی بیرو هید آهن نه کلیل امبیبل امبیبل سوم قوام بد آمی میاد فرازان امبیبل شی داری وار ویتی این داش که پست آفیس دستنی دست کیلو یه درو پرایم مینیستر بیرو نبرچوستلو یه جنرال تفری بنتی بیرو ظاهر کوی کلیل امبیبل یعنی لاموت عتیشلال ویزای سطر و مامانی میلون نگر بن سوپان قاط صف اصفهان رو متبقی از بس دیگه از کنده است. که بتامی گرمال. از این سانب آن دو دمولی را کلیل نبرزه. دندان چالو سوچان سیوت از زمین نالن نه قاط سمام هم بنت آلن یا گفه آن مسای تو سنال نه آهن دمونه کبوتا آگرین آلکدم. یا هم سر بهت مگه یه سر ایفیشن است امشب موینه و می‌فهمم که اون کلا وقت آشنو مکو تمانش سر آلوی فی دم بیانم آلفلیکم سر آشنو نیه که بگید لوت آبیه آلفلی بیاد دلم حالا سرام سرزمی باکن تو نگه نه اینن لکت لذاری بیه سل تلک دوباره نه می‌بینم استان نه لرسانو گیتای کلنل ملو کلنل سرسوم کسی نمی‌شه جواب کنه چی؟ پس هر دستانو آن دم وقتی کو دایمینستر هن نه شارکار داوید الله اونو سپاسدی واشنگتن الله نه ولی هیلاری کل دگرکیس آه هد کنی زاسی هد ایلوم پاسپورت کفنالا فینو آو کوالو بالی بیتو یه نیز آفینه برد یه جنرال مانیجر بیرو ولت آفی و چالاچو ولت کورت تو اندوسانه برد یه نیم باهون یه بیرو آفی باسوامی که آدم با آو کوالو برم پاسپورتی دو مدت یعنی زی پاسپورت آچین نکاملن آم تو سی باله که یه سرویس نه دیپلماتیک پاسپورت آو من کستگانم میکنم من نباید میکنم از یه جهت متو زاو چی تقبیه اگزیس لینی سری ثروت ولند دگنا فساد است نه میدوولو سات اینسل کن آهن دمون رزیال بودا یه سات تکفل زی پاسپورت نامی سات ابت نبا آهن چرچیل گونه نلی تاچ و این وده گونه سفر میی جاوگا هیر نه خیلی تغییر نلی اگر گذاشتی نبرون وادل سو آه سو
زايدو انا يموجع فيزا اندكنا تسطين عندهم ملتي اندال هون مكياتن تملش متالوني متالونينا سلا ملتي فيزا نسطين عندي هين يمكراكرو عندي كوتا اي ما يملوش سويش بابا بزاف بنبروا بات كزي كون الناس انا يتاغني هون سبع ساعات هاي مولا بفيت بانك يجي بيمفقدون 1800 US dollar travelers check gazichi bete gaban yenet yinadach ba kara saat ska 7 saat tekul 3 saat tekul ust 3 tort lefto magin amet lefto maginyu te negaroch aganyo thanks to lemanno mesgana fisa በጣም መስካሁን ድረስ እንዴት እንደይ ያየር መንገድ ቦርድ ውስጥ ነበሩ ኮሎኔል ፍሳ አልነበሩ እሺ እሺ ምናልባት በዛ ተዋውቃችሁ እንደው ነው አለው በጣም ገርማል እኮ በዛ ሰዓት ብዙ ችግር የነበረበት ነው ሰው ለመውጣት ከዚህ ሀገር አዎ እና ወደ አቢጃን ሄዱ አዎ እሺ በቃ ከሰዓት በኋላ የአቢጃን የአይቮሪ ኮስት አምባሳደር ጋር ሄጂ እንደገና ቪዛ እንደገና ቪዛ እሳቸው ቪዛ ለሚሰጡት እሳቸው የጻፈው አዎ ፈርስት ሴክሬታሪው ያችልም አምባሳደሩም ተኝተዋል አለኝ ይቴሪ ተለከማየ የአውሱ ኮፊኮ የፕሬዚደንቱ ነፊው ናቸው ናቸው እሱኮ ጠራኝ ቀስቅሰው አልኩት ከድርጋር የሚከራከር ሰው አሁን ይሄን ሊፈራ ነው ምን ይከራከረኛል እኔ አስወስኛለሁ ዝም ብዬ ባላገኝም ሄዳለሁ ምንም ኦን አራይቫልም ቢሆን ዛሬ ዛሬ ቢያስሩ ይሰሩኝ ዛሩኝ ደሞ እና ትኬቱ ኢትዮጵያ አየር መንገድ ነው ምንም ችግር የለም ኦኬ ስለዚህ ሞጫት ካገኘሁኝ ሰውየው ቀስቅሶ አሳድሞ ሰጠኝ አማግስ ቤትኩኝ እና በጣም ይሄን ተረዳ በቃ ሌሎቹን ኤግዚኪቲቭ ኮሚቴ ሜምበር የሆኑትን ሄጃ አያናገርኳቸው የኮንጎ ነበር አንደኛው የኮንጎ ኪንሻሳ ዛይር ነበር ተሰሙት ለውጦ ነበር አንግዘ በቃ ለዚህ ሁሉ ኢስት አፍሪካ መጣሁኝ ናይሮቢ ስናና አገርኩኝ ግብጾ ብቻ ነው የግብጾቹ እኛ የራሳችን ካንዴት ስለነበረን ላንተ ቮታ አደረግን ነበር በቮታ ሽንፋል ስለዚህ መምጣት አያስፈልገም ዛው ፍቅራለኝ እንደዛው አለ ኮሎኔል ስምረት እንግዲህ የአፍራ ሴክሬታሪ ጀነራል ሆነው በሹመት ነው የሚሄዱት የኢትዮጵያ አየር መንገድም በርሶ እይታ ስር ይሆናል ማለት ነው የአፍሪካ አየር መንገዶች ተቀላላ በርሶ ስር ስለሆኑና ይሄ ድርጅት እንግዲህ ብዙ ነገር አድርገዋል ይመስለኛል አሁን ገና የመጀመሪያው ሴክሬታሪ ጀነራል መሆኖ ነው አይደል እርሶ አይደለሁ ግን አንዱም ትንሽ ላረምሽ እሺ የአየር መንገዶቹ አገልጋይ ነን በማስማማት ነው እንጂ እኔ ስራ አይደለሁ ስለዚህ እይታ ማለት ማስማማት ማለት አንድ ሲስማሙ የተስማሙበትን ይዤ ገፋበታለሁ አለቃ አስመስላል ውጭ ግን አለቃ አይደለም መንግስት መሆን እንዳለበት አይነት ነገር ነው እኔ አሁን መንግስት እዚህ የኢትዮጵያ መንግስት ህዝቡን ለማገልገል ነው ልክ ነው አንዴም አንዴት ከሰጠው ለህዝቡ ሲል ነው የሚናገረው እንጂ መጥቶን አይገዛም ይሄ ነው ፕሪንሲፕሉ ይሄ ነው እቺ ሙድል አግኝቼ በመንግስት ነው እዚህ ተሳለኝ እኮ ጥሩ ነው በጣም ስለዚህ እቺ ለነምሽና ከዛ በኋላ እነሱ ሰራነው ስራ ለኢትዮጵያ አየር መንገድ በጣም ይጠቅም ነበር ምክንያቱም ተባበሩ ነው በምን ነው የምትባበሩት በሰው በማሰልጠን ተባበሩ ያልን እንደሆነ ሰው የሚያሰለጥነው ኢትዮጵያ አየር መንገድ ነው ስለዚህ ከፈረንጁ ሰውን ስራውን ቀምቶ እዚህ መጥቶ ማስተማር ነው ደሞ አሳይተናል ኔዛ ያለሁኝ ከኬንያ ለምሳሌ እና ከዩጋንዳ ተንዘስ አገሮች ሜካኒኮቹን እናሰልጥናቸው ስለላቸው የፈረንጅ መሆኑ ቀርቶ አንድ ዩጋንዳን ኮሎኔል ነው ስሙ የሚግጀት ፓይለት ነበር እሱ የኢስት አፍሪካን ኤሪስ ሃላፊ ሆኖ ነበር በቃ ቴክኒካሊ ኮምፒተንት ስለሆነ ስለዚህ ስለሚያውቅ ይሰጣቸው ብሎ ተከራክሮ ያ ፖሊሲያኖቹ ደግሞ አይ እንግዲህ እኮ ያልታወቀ ነገር ነው ማለት ነው በኋላ መጨረሻ ላይ እስከ 60 ውስጥ 15ቱን ለኛ 45ቱን ለእንግሊዝ እንላክና እንይተባለ ኋላ
እኛ ጋር የመጡት አንዱ ብቻ ታመወጣ ሌሎቹ ሁለት አመት ተኩል ሰልጥነው ደንበኛ ስራቸውን ይሰራሉ። እነዛ 3 አመት ተኩል ቆይተው ሁለት ከስስ ከ45 3 ሁለት ሲያልፉ ሌሎቹ መድገም ነበረባቸው። ደግሞ በዛው እየጠፉ የሚልስት ቆጥሬ መጨረሻ ላይ የኛ 15 ሰዎችና 45 ከተላከው ውጤቱ ሲታይ የኛ በጣም በለጠ በልጦ ነበረ። ከዛ ማዳጋስካርን ማስገባን ይመጡ የፍሬንች ስፒኪንግ ደግሞ ሲባል ማዳጋስካር መጥቶኛ ጋር ሰጡ ነበረ። እና እኔ አፍራ ሲሄድ ኦልሬዲ ኢትዮጵያ የመንገድ ሬፑቴሽን በማሰልጠን በኩል በአፍሪካውያኖች መካከል ከፍ ብሏል። አስተያየት ፈረንጆቹ ደግሞ አብዛኞቹ ኮምፔቲቲቭ ናቸው፣ ስለዚህ ሜድ ዳይሬክት ትንሽ ናት እናስማ ይህን ያህል አይቃወሙም ነበረ። ተሸነፍን ይላሉ። ለምን ነው የምንሸንፈው? ኢትስ ፖለቲክስ ብላ ሳልፉት ጥሩ ነበር። ስለዚህ በኢትዮጵያ የመንገድን በዚህ በአፍራ ውስጥ ሆኜም ይህን በዚህ መንገድ ረዳ ነበረ። ይረዳል። እኔ እንኳን ሙሉም እንዲረዱ ነው የማደርገው። ነገር ግን ሁናቴው ኢትዮጵያ የመንገድን የሚጠቅም ነበር። ቴክኒካል ያለ እንደሆነ የጄት ኢንጂን ማን ነው ኦቨሮል የሚያደርግ? አፍሪካ ውስጥ አንድ የለም። ግብፅ እንኳን አታደርግም። ግብጾች እንኳን ቴክኒሽያኖቹ አቅቷቸው ሳይሆን አየር መንገዱ ራሱ እንደ ኢትዮጵያ አየር መንገድ ኦቶኖሚ የሚባል ስለሌለው የኢንጂናቸውን ሲያስገቡ ለማሰራት ያስገቡ እንደሆነ የሚከፍሉት ጉምሩክ አለ። ኢንጂን በሚሊዮን የሚቆጠር ብር እኮ ነው። ስለዚህ አይ እኛ ከምንሰራ እዛው ሰርቶ እዛው ሰክተን እዛውን ወስደዋለን እንጂ አንሰራም ብሎ የራሳቸው አሰራር ከልክሏቸው ከእኛ ወደኋላ ቀርተዋል። የእነሱ ሞተሮች ሞተር እዚህ አምጥተን እናድሳለን፣ አውሮፕላናቸውን ማድስ እንችል ነበር። እንደ አጋጣሚ የእነሱ የሚሰሩት የመስኮብ ነበር ያን ጊዜ እኔ በነበርኩ በዚ እንጂ እና ሌሎቹ ምንም የላቸው። ስለዚህ ኢትዮጵያ የመንገድ ኤጌን ፕራይም እና በአሰራር ሲሄድ ይሄ ሰውዬ በኢትዮጵያ የመንገድ እዚህ ተተክሎ የመንገድ ነው የሚሰራው እያሉ የሌሎቹ አየር መንገዶች እነ ቤልጂን ብራዚል እና ምን ያለ እነሱ ያሙ ነበረ በወሬ ያሙ ነበረ። እና ስለዚህ ይሄንን አንድ ፖይንት ነው። እርግጠኛ አንቺ እንዳልሽው ድርጅቱን ደግሞ ህጋዊ ማድረግ ቢሮ አፍራን እሱ ነው። በጣም ጊዜ የሚፈጅ ትግል ያለበት ነገር ነው። እንደምታውቁ ያው ኦኤዩ ሲመጣ የነበረውን ነገር እናውቃለን። ከዛ በኋላ ስንቴ ነው ካልተመለሰ የሚባለው? ልክ ነው። አሁን ማህበረተኞች አየር መንገዶቹ ኬንያን መረጡ፣ ናይሮቢን አዘ ሄድ ኦፊስ መረጡ። የኬንያ መንግስት ግን እኔ ነኝ እንጂ መፍቀድ ያለብኝ ኢስት አፍሪካን ኤርዌይዝ የጋራ አየር መንገድ በተስማማው ነገር እንዴት ያለው ብሎ ያጠራጥሩ ነው። እምቢ አይሉም፣ እምቢ አላሉም። እኔ እስክመጣ ድረስ ያጠራጥራሉ። ሲያጠራ እኔ በግድ እኮ ሄድኮርተርስ አግሪመንት ሳንፈርም ኢን ሊምቦ ቁጭ ማለቱ ልክ አይደለም። ቴክኒካል ሄድኮርተርስ አግሪመንት ደግሞ ስንፈርም ቀረጥ ነጻ ካልሆን አየር መንገዶቹ ላይ ሸክም እንሆናለን። ምክንያቱም የኬንያ ቀረጥ ኢንከም ታክስ ለምሳሌ በጣም ከፍ ያለ ነው እና እንደ ሌሎቹ ነን ኤንጂኦስ ሆነን ኖት ፎር ፕሮፊት ነን፣ የምናተርፈው ነገር የለም። ደግሞ የመንግስት አየር መንገዶች ነን፣ ሁላችንም ንግድ መልክ የምንሰራ ግን የመንግስት ነን። አንድ መንግስት ደግሞ ለአንድ መንግስት ቀረጥ መክፈል የለበትም ብለን ምክንያቱም ሰጥተን ስጡን አግሪመንታችንን እንፈርም ስንል ሲያውደረድሉ ታንዛኒያ ሄድኩኝ እና አናግርኳቸው ከእናንተን ከእነሱ ለመቀማት ሳይሆን አሩሻ ብትከፍቱ እኛ እንፈርማለን የሚል ቃል ገቡልኝ። ይህንን ኬንያኖቹ አስረዳሁን። በቃ ፕሬሽር አድርገን መጨረሻ ላይ ፈረሙ። ቅርንጻሁን ተስማማን ምና የኬንያ ሆኖ ለመስራት አፍሪካ አፍራ እኛም ሰዎቹ እዛ ይሄድነው ይዛለ ከጋና ማምጠናል፣ ከዌስት አፍሪካ፣ ከኖርት አፍሪካ፣ ከሳውት አፍሪካም አንድ ከሴንትራል አፍሪካ ነበር ሰዎች ተሰበሰብን። ስራውን መስራት ጀመር ነው። ግን ስራው በጣም እውነት ለመናገር ዋና ውጤቱ የሚታየው ዓለም ላይ ያለው ኢንፍሉዌንስ ነው። አህታ ውስጥ ለምሳሌ ኦርጋናይዝድ የሆነ ግሩፕ ሆነን 15 አየር መንገዶች ነን እዛለ ነው አፍሪካን ኦርጋናይዝ ስለሆን እኛ የምንፈልገውን ነገር እንደ አንድ አውሮፓ እንግሊዝም ፈረንሳይም አየር መንገድ አለ ሊያስ አልቻሉም
ምክንያቱም በደንብ ጉዳችን ያቀርባለን ደሞ ጉዳችን ጀስት ነው አዎ ኤክስፖዥር አንሆንም እኩል ትሪትመንት ማግኘት አለብን እና የአፍራ ፕሬስቲጅ እና ጉልበት ቡነት ተጠናከረ በ10 አመት አገለግል የመጨረሻው አኖል ጀነራል አሰምብሊ ሃምበርግ ነበር የነበረው እዛ ላይ ለምሳሌ ጋዜጣው ቴሌቪዥኑ ሌላ ቦታ አልሄደም የአፍሪካ አየር መንገዶች ጋር ማነሱ የግብጽ ነበር ፕሬዝንታችን የግብጽ አየር መንገድ እሱ ነው ኖርማል ጋዜጣ ወሬ ፈልጋ የሚመጡ ሰዎች ወደዛ ነው እዛ ሄዱ እኔ ነኝ ኢንተርቪው ያደረኩት ስለ አለም ፊውል ጉዳይ ነበር መሰለኝ አንድ ጉዳይ ነበር ስለዚህ በጣም ተደማጭ ሆነን ነበር አሁን ኤግዛክትሊ ምን እንደሆነ አውቅም ግን በጣም ቢልድ አፕ አልገነዋል አቋሙ እንግዲህ እርሶ 10 አመት አንደኛ ለርሶ እዚህ ከነበረው ጭቅጭቅ መውጫ መንገድ ነው አንድ ሁለት ለሙያው ቅርብ ወደ ሆነ ስራን ሄዱት አዎ ሶስተኛው ደግሞ የማጣስተዋጾ ማበርከትም ትልቅ እድል ይመስለኛል ነው ነው ቤተሰብ እና ልጆቹን ይዘው ሄደዋል አዎ ይሄም ራሱ እንደውም መልት መውጫ ካላገኙ ቤተሰብ በየአመቱ ደግሞ እንዲመጡ አድርገ ያለው እንጂ አዎ ይማስከሩ እንደገና በጣም ፕሩፍ ኮለ በጣም ከዛ ኋላ የደርግ ቲፎዞ ነው ተባልኩኝ ጥሩ ነው መሰለኝ አዎ ቅርብ ነው ደግሞ ኬንያ ለኢትዮጵያም በጣም ስለዚህ መለስ ቀለስ ለማለትም ተመችቷቸዋል ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ የዛሬ እንግዳችን በኢትዮጵያ አየር መንገድ ባለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም አመታት በኃላፊነት የመሩት ኮሎኔል ስምረት መድሃኔ ናቸው። ኮሎኔል ስምረት የኬንያ ኑሮ በዛን ጊዜ ጥሩ ነበር? እንግዲህ ከነጻነት በኋላ ኬንያ በግልባጮች ተረጋጋች ሀገር ሆና ኢትዮጵያውያን ስደተኞችን ተቀባይ ሀገር ነበረች አይደለ? በዛን ጊዜ እንደው ያዩትን እንዲነግሩን ብዬ ነው እዚህ ላይ ሐሳብ ካልዶት። አይ በጣም ጥሩ ነበር ተቀባይ ናቸው። የውጭ ሀገር ሰው ነን ተብሎ ጥላቻ የለም። የአፍሪካ ደሞ ሲሆን በተራው መንገድ ላይ በፖሊሱ ሱቅ ነጋዴ ከህንዶቹ በስተቀር አሁን ፍራፍሬ የሚሸጥ ኬንያዊ ማለት አለ። ፍራፍሬ ዛሬ ስትገዢ በጣም ጥሩ ህዝብ ነው። የኑሮ ዋጋው ጥሩ ነው ቀላል ነበር። ደሞዝ ጭማሪ በግድ አልተጠየቅንም። በተለይ የምንከፈለው በአሜሪካን ብር ነው። ፊው ገንዘብ የሚሰጥን ከአየር መንገዶቹ የምናወጣው በኬንያ ሽሊንግ ነው። ደሞ የእሱ የኬንያ ሽሊንግ የደከመ ሲሄድ ከአሜሪካን ጋር ሲመዛዘን በምንዛሬው እኛ ኢንክሪዝ ሳንጠይቅ ይስተካከልልናል። ደሞዝ ልጆች ትምህርት ቤት እዛው ገባው። እንግዲህ የልጆች ትምህርት ቤት ደግሞ የኛ ልጆች ፈረንሳይ ትምህርት ቤት ነው የሚመሩት። ባለቤት እዛ ነበረች ሊሴ ነበሩ። ስለዚህ እነሱ እዛ ሊሴ አለ በቀጥታ ከበቬኬሽን ጊዜ ነው የመጡት በኦገስት እና ኬንያ ሶስት ወር ቬኬሽን ነው የተደረገላቸው። ከቬኬሽን ወጥተው እዛ ትምህርት ቤት ገቡ። ምንም ችግር አልነበረማ። የሚያስገርም ጥሩ ድል ነው በጣም በጣም። ኮሎኔል እንግዲህ ቀጥለ ወደ ሌላ መስሪያ ቤት ሄዳሉ። ግን እዛው አቪዬሽን ውስጥ ነው የሲታ ነው የሚባለው። ሲታ ይባላል። አዎ ይሄም እንግዲህ እዛው ኬንያ ነው የጀመረው። አይ ስራው እንኳን እሱ ማልቲናሽናል ነው። በሙሉ ዓለምን በሙሉ ከቨር ነው የሚያደርገው ሲታ። አገልግሎቱ የትራንስፖርት ኮሙኒኬሽን እና ዴታ ፕሮሰሲንግ። እሺ። ለምሳሌ አሁን ሪዘርቬሽን ስትጠይቂ አንቺ አዎ ቦታ መኖሩንና አለመኖሩን ለማረጋገጥ በቴሌኮሙኒኬሽን በዴታ ትራንስፈር ይሄዳል ጥያቄው። አዎ መልሱ ደግሞ ይመጣል በሲታ ነው። ምክንያቱም ትልቆቹ አየር መንገዶች የራሳቸው አላቸው። አነስተኛ የሆኑት ግን በትብብር እንስራ ብሎ ያቋቋሙ ድርጅት ነው። ፕሮፊት ስልትርፍ አያተርፍም። እሱ ግን ትልቆች ከሚባሉት የበለጠ ኔትወርክ ሰራ። ምክንያቱም ሁሉም መገናኘት አንድ አየር መንገድ ከሁሉም ጋር ለመገናኘት ያለው ችሎታ ይሄን አለ ነው አይችልም። አያዛልቀውም ደግሞ እዛ ኒው ዴሊ ወይም አንድ አውስትራሊያ ሰፈር ሄደሽ አንድ ትንሽ አየር መንገድ ካለች እሷን ቡክ ላድርግ እሷ ላይ ሰው ላድርግ ሲል ለብሪቲሽ ኤርዌይዝ ሆነ ለቲደብሌ ወይም ለፓን አሜሪካን አያዛልቀውም ለእነሱ መስመር መስጠት። ሲታ ግን
የሁሉንም ሰው ጥያቄ ይዞ የትም ቦታ ስለሚሄድ ያዛልቀዋል እና ተስፋፍቷል። ስለዚህ እኔ እዛ ናይሮቢ ቆየሁት። አንዱ ዋናው የሲታ ወጪው እንዲቀንስ ፈረንሳይ ሀገር የሚሰሩ ሰዎች ለፈረንሳይ ታክስ ይከፍላሉ። አሜሪካን ሀገር የሚሰሩ የሲታ ሰራተኞች ለአሜሪካን ታክስ ይከፍላሉ፣ ኢንካም ታክስ። አፍራ ግን ኢንካም ታክስ አንከፍልም። ስለዚህ የእሱ የዛ ኃላፊ ለእኛ እንዲህ ማስደረግ ትችላለሁ ያለ እኔ ለማን ችልም። ናይሮቢ ከመጣህ ወይም አዲስ አበባ ከመጣህ አፍሪካ ውስጥ ኤኒ ቦታ እኔ አገኝልሃለሁ፣ አንተ ግን መኖር አለብህ እዛ ስለው እኔ ባልኖርም እኮ ሌላ ሰው ሊሄድ ይችላል እዛ፣ እስቲ ሞክር ተብዬ ሲታ ሄድ ኦፊስ አግሪመንት ሄድኳርተርስ አግሪመንት ለሲታ እንዲፈርሙ ለአፍሪካ ሀገሮች እሱን ስትካደረክ በኋላ ወደ ፓሪስ ትመጣል ተብዬ እዛች ነው የቆየሁት። በኋላ ኬንያ ፈረመ፣ ኢትዮጵያን ፈረመች፣ ዚምባብዌ ፈረመ ነው ሶስቱን አስፈረ። አይ ከዚህ በልጥ አያስፈልጋችሁም፣ ምን አንዱን አይደው እንጂ አለቃ ሁሉ ቦታ ልትከፍቱ ነው ወይ ብዬ ወደ ፓሪስ ተዛወርኩ። ሆኖም ግን እኔ ኢላማዬ ወደ ቤተሰቦቼ ወደ በዛን ጊዜ እነሱ ወደ ካናዳ ሄደዋል። ሞንትሪዮል ያው የኤቪዬሽን ሴንተር ስለሆነ ጥሩ ትምህርት ቤት ስላላቸው የፈረንሳይ ተማሪዎችም ናቸው እዛ ሄድ ሰወደ ሰው ነበረ። ዋና ምኞቴ እዛ መሄድ ነው። ግን እዛ ለመድረስ ስራይ መሄድ ነበር። በፓሪስ በኩል 5 ዓመት ፈጀብኝ። ፓሪስ 5 ዓመት ቆየ። 2 ዓመት እዛ፣ 3 ዓመት እዚህ፣ አራት ዓመት ተኩል እዚህ። ለመጨረሻ ላይ ወደ ሞንትሪል ስራይን እ እንዴ ሞንትሪል በዛው መልክ ደግሞ ሞንትሪል ውስጥ ሲታ ሄድኳርተርስ አግሪመንት እንዲያገኝ ቅርቅዛ ማለት ስልሽ ኢንካም ታክስ ሰራተኞቹ ሳይከፍሉ እንዲኖሩ መጨረሻ ላይ ሲታ የሚያወጣው ገንዘብ ይቀንስላቸዋል። አየር መንገዶቹ ለሲታ ኮንትሪቢዩት የሚያደርጉት ከፍሉት ገንዘብ ይቀንስላቸዋል። ይህ ነው ሄድኳርተርስ አግሪመንት የሚጠቅመው ለትርፍ ለማትርፍ ድርጅት ለዚህ ነው። እሱን አግኝቼ ነው የሄድኩት። ለሰው እዛ ላይ የሚመጡ ሰዎች ለሶስት ለአለቃው ጭምር እሱ አለቃው ቢሮ ከፍቶ እዛች ሞንትሪል ከፍቶ የሚሰራው ከፓሪስ ነው ከሌላ ቦታ ነው። ግን በወር አንዴ ወይም በሁለት ወር አንዴ እየመጣ እዛች ስታብሊሽ አድርገው ነበር። መጨረሻ ላይ ይቺ ሀሳብ ተጠናክራ ጂኒቫ ኮምፔተር ነው ከአይኬዮ ጋር ከሞንትሪል ጋር የኢንተርናሽናል ድርጅቶች በኤቪዬሽን በኩል ሁለቱም ጋር አሉ። እሱ እዛ ሲል እዛ አውሮፓ ስለሆነ ቢሮውንም ሁሉንም ሰዎች እዛ ተዛወሩ እና ግን ይሄ ቅርጽ ነጻ ሆኖ መስራት በአፍራ ነው ያስጀመረው መጀመሪያ ለአታም ቢሆን። ስለዚህ ትንሽ መሪ ለመሆን እድላግጠናል። አስተዋጽኦ በጣም ከፍተኛ ነው። ኮሎኔል ስምረት ሞንትሪል ከሄዱ በኋላ እዛው ደግሞ ጡረታ ይወጣሉ አደለ? 52 ዓመት ሰርተው ነው። ረጅም ጊዜ እኮ ነው በጣም በአቪዬሽን ውስጥ እና 9 ናት 10 ወሯ ናት እንግዲህ። እና ምኞቶ ያነበረ እዛ ሄዶ ጡረታ መውጣት። እኔ አሁንም ስራ መስራት ይችላሉ ብዬ ነው የማስበው። ይሄ ደግሞ ቀደም ይላል አደለ? ግን ጡረታ የወጣሁት በቃ ለዘላለም መስራት አይቻልም። አንድ ነጥብ ላይ ውሳኔ መደረግ አለበት አልኩኝና አዲሱ ሚሌኒየም ሲጀመር ልዩ አዲስ ህይወት መጀመር አለብኝ ብዬ ወጣለሁ አልኩኝ። እና ግን ያሰብኩት 2000 ሲጀምር ወጣለሁ ብዬ ነበረ። ለካ 2000 ገና ያለፈው ሚሌኒየም ነው። ጃንዋሪ 2001 ነው አዲሱ የሚጀምረው። ስለዚህ 1 ዓመት ቆዩኝ ካሰብኩት ይበልጥ። እና በሳች ጋር ወጣሁኝ። ግን ከወጣሁ በኋላ እንግዲህ ምን ልስራ ሲባል ይሄ በጣም ፐርሰናል ሆነ። ግን ግድ የለም ምን ስንት ዓመት ኖራለሁኝ አሁን በነጻ ስኖር ብዬ ትንሽ ቼክ ሳደረግ የዚህ የኢንሹራንስ ላይፍ ኢንሹራንስ የእነሱ ክራይቴሪያ አለ። በእኔ ፕሮፋይል የኖረ ሰው አሜሪካን ሀገር ኖርት አሜሪካ ውስጥ ጡረታ ከገባ በኋላ ኤክስፔክቴሽን ለመኖር የሚችለው 2 ዓመት ተኩል ነው ተባለ። ስታቲስቲክስ አዋሽም አልኩኝ። እንዴ 2 ዓመት የምኖር ከሆነ በቃ ደስ
ሲሚለኝ ነገር ሰጨን እንጂ ለምን ነው ስለሆነው ደሞ ሰላም ፈልጎ ብዬ እና በቃ አንድ አጎታለኝ ነብረኛን ግዜ ሁሉ ግዜ ስራ ቢስራም እንዳልሰራ ነው የሚቆጥረው ነው እንደፈለገ ነው እንደሰሆን አለው ብዬ ደሞ አረንጓዴ ጃኬት ነበር አረንጓዴ ጃኬት እንደሱ ትራክሱት ለበስኩኝና በቃ በዛ ነው የምኖረው ብዬ ነፃ ኑሮ ጀመርኩ። እዚህ መጣሁኝ። እዚህ የምፈለግኩን አልቀመጣለሁኝ፣ እዛ የፈለግኩናል። ቤተሰብ ልጆች እኔ ትምህርታቸው ሄደዋል። በደንብ ምንም ይሄን ኃላፊነት ብዙ የለብኝ ሆ ያን ጊዜ ብዙም የለብኝ። ኋላ ሳየው ሰለቸት የለም። አመቱ ሲያልፍ ስመረመር ብላድ ፕሬሽር ወርዷል። ጀርባዬን ሲያመኝ ነበረው ለቀቀኝ። ጤንነት ተመለሰ። ለካ እንደ ሁለተኛው አመት ማሰውየው ከነጭ ሐኪሙ you are very good 60 ከምናምን ነበርኩ 68 አመቴ ነበር። ገና ያሬ just a 50 year old ምናምን የጀመ ሐኪሙ እኮ ወረበ ነው ያን ጊዜ ለካ 5 አመት ምናምን አወጣሁ ማለት 5 አመት ኖራለሁ ብዬ በየአመቱ አንዳንድ አመት ጨምራለሁ። ለህይወት እንዲመች እንዲመቸኝ በጀቱ ድብ ለማደላደል ደግሞ ደግነቱ ደስ የሚሉኝ ነገር ገንዘብ የሚያስጠፋ አይደለም እንጂ ባለቤት የለማኝ ነበር መጥቶ ገንዘብ የሚያስጠፋ ነገር እንደ ቁማርና ምን መጠጥ ሊሆን ነው የሚያስደርሰኝ አልቆልን ነበር። አሁን ምንም ስለሌለ አልከሰርንም። እንደውም ይህ ደስ የሚለኝ ነገር በጣም ቀላል ነገር ነው። በጣም ቀላል ነገር ትንሽ መጫወት ኤክስፖርት መስራትን ስሱ ጋር መጫወት በአገር ወዲያ ወዲህ ማለት እንዲህ አገር ሄጄ ላይ እንዳለ አለምን አይቼዋለሁ። ደግሞም አሁንም ቢሆን የአውሮፕላን ትኬት ነጻ ትኬት አለ። አሁንም አለው። ምንም አልጠቀምበትም። እዚህ ሞንትሪል መሄድና እዚህ መምጣት ነው እንጂ ነው ያው ቢሆን ራሱን ይገላል። በዚህ ሳምንት የጨዋታ እንግዳ ከኮሎኔል ስምረት መድሃኔ ጋር የነበረው ቆይታ ይህንን መሳይ ነበር። የኮሎኔል ስምረት ጨዋታ አላበቃ። በሚቀጥለው ሳምንት ስንገናኝ እኔ አምከረብቲ ቦርድ የሚያስገቡትን ሰዎች በደንብ ይመረጡ። እዛ ውስጥ ቁጭ ብሎ ነገር የሚጎትቱን አሰጣዋለሁ። እና እንዲተባበር እንዲያድግ ህዝብን አገርን እንዲጠቅም የሚሰራ ሰው ምርጥ ያስገባለሁ። በተለይ ቼርማን ቸርማን ሲሆን ውቀት ብቻ አይደለም፣ ውቀቱ አለ ኢንቴንሽኑ ኢንቴግሪቲው አገር ወዳድ መሆኑን ለበጎ ማሰቡን ደሞ ዋና መለየት ያለበት እና ይሄ ፖለቲክስ የሚያመጣ ፖለቲክ ደሞ ያሁኑ የማይሆን ሰው አስገብቶ አንድ ካንድ አውሮፕላን ካሽ ካደረገ አለቀለት። በሙሉ ኢንቨስትመንት ነው የሚወድቀው። ይህንንና ሌሎች ጨዋታዎችን ይዘን እንቀርባለን። ሸገር 102.1 የእናንተው ራዲዮ።